አባረኝ አንተ ማበዛከውን የኔ መረረኝ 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 አረበለው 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 አረምን ይሆነው ምን ይሆነው የወንደሪ ፈሪ ሆነው የፈሪ ወደላ አረምን ይሆነው የወንድ ሊፈሪ የፈሪን ወደላ አጥንቱ አይመጠጥ ስጋው አይበላ አይበላኔ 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 አይበላም አገሬኔ ናገሬኔው ይብላኝልህ ይብላኝልህ ወበዚ ይብላኝልህ ይብላኝልህ እርጅናው መጣ ሞቱ ያቀረልህ ነረግዳይ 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 ተው በለው ግንባር ነው ዲዋ ይመለስ አይቀርምና ተሰርቶ መፍረስ እኛ ሲመጡ ሲለጠለጡ አዝሮ ደፊ ከሰንበሌጡ ከቶ ለማን ነው ደጃጠናከው ከሶስተኛው ማድ የተነሳከው እንበለውና አገሪው ወሰው ለስንት ወደ ለስንት ፈሳሚ ጨነቃን ሰው አይመጣም ሲባል አይመጣ እንደሆን አለመደንቀጥ ከልብ መሆን ተው Thank you.
በለው ግንባር ነው ዲው አይመለስ አይቀርምና ተሰርተ መፍረስ እና ሲመጡ ሲለጠለጡ አዝሮ ደፊ ከሰንበሌጡ ከቶ ለማን ነው ደጃጠናከው ከሶስተኛው ማድ የተነሳከው እንበለውና ሀገር ይውሰው ለስንት ወደ ለስንት ፈሳሚ ጨነቃን ሰው አይመጣም ሲባል አይመጣ እንደሆን አለመደንቀጥ ከልብ መሆን ተ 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